لأنات حقر إتوبيا يكادمو أباد آياتو جايتشن كتبب قواداتشو حاسابا فلقو كفتروهاتشو كيزي كمايشروهاتشو فتروهاتش مكاكل لكالاتنا لكوتروهاتش فيدل كارتزو ملكت مانوراتشو واننيو تشوناتشو እነኚህንም የፈጠራ ትሩፋታቸውን ብራናፍቀው ቀለምበጥብጠው ለልጅልጆቻቸው ለማስተላለፍ ታላቅ ጥረትን አድርገዋል። ይህ የጥንታዊት ኢትዮጵያ የጥበብ ኮከቦችን ድካም ዛሬ ስንመለከተው በተለይም የግዕዝ ቁጥሮች ሙሉ በሙሉ በአሁኑ ዘመናዊ የአስኳላ ትምህርት ውስጥ በአረብኩ ቁጥሮች ተተክተው ተሽረዋል። የግዕዝ ቁጥሮችን ካለመጠቀም በተረፈ ተማሪዎች እንዲያውቋቸው ትምርት አይሰጥበትም። የራስን ዕውቀት ጥበብ ጥሎ የሌላን ማጎልመስ በአያሌው በሰለጠነበት ባሁኑ ጊዜ ላይ የኢትዮጵያ የወደፊት ተስፋዎች ከሚፈልቁባቸው መማሪያ ቤቶች ወደ ዕውቁ የአዲስ አበባ ዩኒቨርሲቲ ዋናው ግቢ ጎራብለናል። እኛም ተማሪዎቹ የአያት ቅድመ አያቶቻቸውን ቁጥሮች ያውቋቸው ይለዩዋቸው ያነቧቸው እንደሆነ ብንጠይቅ ለጆሮ የማይመች ነገር ከተማሪዎቹ አንደበት ሰምተናል። ኢትዮጵያ የራስህን ቁጥር አላት? የምን ቁጥር ነው ያለው? ቁጥር የለትም እንዴ ኢትዮጵያ? አላት። ወረቀት ላይ 1 2 ያለች ምጽፍት የማ ቁጥር ነው? የተቀበለ? ተራ ቁጥር ነው። ተራ ቁጥር ነው? አዎ። ባለቤቱ ማን ነው? የኮርስ የኮርስ ነው። ለምሳሌ አማርኛ አይደለም። ኢትዮጵያ የራሷ ቁጥር አላት ወይስ የላትም? እንጃ አላውቅም። ቁጥር እንዳላት እንደሌላ ታጣቂ የግዕዝ ምናምን እንደማለት ነው? እኔ ነገር ይላል። የስንት ቁጥር? 276 ነው አለ ያቸው ግን እንደዚህ ነው የሚጻፈው። ታታባ እንደራስ ሲሰሙ ሸይ ነው ምክንያቱም ያገረን ማነት ባለማወቅ ራሱ ማለት አክሳውይስ ምድራም ታታኝ ጆርናሊዝም ጆርናሊዝም ያ 6 6 አይደል 7 7 ማለት ነው እና 9 ይብራፒ ይብራፒ አላቆም ለማለት ነው ማቅመስለኝ ነበር በርቀኝነት ግን በቁጥሮች አለ በሀገራችን ቁጥሮች ነበር መጠቀም ነበር አማቂ መስለኝ ነበር ግን ቁጥር እንዳላ ታውቃለህ ቁጥሩን አላውቀውም ምክንያቱም በትምህርት ስራፍ ተካቶ የመማር እድሉ አልነበረንም ስንማር ማለት ነው ታውቀው ደስ ይለኛል ብዙ ጊዜ ፈተና ተፈትነን አጠነው እናውቃለን ለምሳሌ አማርኛ ሲፈትኑን ተራ ቁጥራችን ስንት ነው እንባል ነበር ግን አንጽፈውም ግን በካሪክለም አወጣሁት ስለማያውቁ የማወቅ እድሉ የለንም ይህን ባለማወቅ ያፍራሉ ባውቀው ደስ ይለኝ ነበር ማለት ነው ምን ነበር የተማርከው ዩኒቨርሲቲ አርኪኦሎጂ እና ቅርስ አስተዳደር ማለት ነው ስንተኛ ተማሪሽ? ሶስተኛ። ኢትዮጵያ የራሷ የሆኑ ቁጥሮች አሏት? አዎ። ታቂራለሽ? አላቀው። ለምን? ብዙም አቴንሽን ተሰጥቶት የተማርነው ነገር አይደለም ሃይ ስኩል ይያለን። ይሄ ስንት ቁጥር ነው ለብሰል? አላቀው። ምን ይመስላል ግን? እንዴ? ምን ማለት? ቁጥር ነገር ይካልታል እና ታየለም ይሄ ቁጥር? አለ። ታዲያ በምን ነው የምትባቁት ከዚህ ጋር? ማለት በዚህ በአማርኛ አይደለም ምን ማለት ትምህርቱን በእንግሊዘኛ ነው ስለዚህ ብዙ ጊዜ የእንግሊዘኛውን ስለምንጠቀም አማርኛውን አንዳንድ ነገሮች ካልገቡን ነው እንጂ ሱን ሪፈርም እናረጋው ብዙ ጊዜ አንጠቀምበት በእንግሊዘኛ ቁጥር እንጽፍበታለን ሰው ጠይቀን የግዕዝ ቁጥር መዳከም ምክንያቱም ይሆን በኢትዮጵያ የጽሑፍ ታሪክ ምን አይነት ክፉ ጠባሳ ሊፈጥር ይችላል ይህንኑ ቁጥር ወደ ቀድሞ ክብሩና ስፍራው ለመመለስ ምን መሰራት አለበት ሀገሪቱስ ምን ብታደርግ ይበጃታል በሚለው አንጋፋው ምሁር የስነ ልሳን ሊቅ ሙሉ ፕሮፌሰር ባዬ ማምን አነጋግረናል ፊደሎቻችን የግዕዝ ፊደል ተራ ፊደል አይደለም ተብሎ ይታመናል ቁጥሩ ከፊደሉ ቅርጽ ላይ ለመመስረቱ ለምሳሌ ራብኡን የመጀመሪያውን ሀሌታ ውሃ ራብእ ብትወስድ እሱ ነው 50 የሆነው 40 የሆነው ደግሞ ንጉሥ ሳ ነው የመጀመሪያው ሀሌታ ውሃ መካከል ላይ ሰረስ ተደርጎበት 9 የሆነው እና ስለዚህ ፊደሉና ቁጥሩ ተያያዥነት አላቸው ውስጣችን ሸግሮ የሚመለከተው የውጩን ነው የምዕራቡን የምኑን መለቃቀም ነው እንጂ ውስጣችን ያለውን ነገር አውጥተን የእኛም እኮ ያለን እናሳድገው
ያው እዚች ቆራጣ ግን እንነሳ ምናምን የሚባለው ነገር ስለ ስራው ተሰራ እንደና እንድንቀላውጥ ነው እንጂ ውስጣችን እንድናሳድግ ተመርቶም እንደዛ አይደለም አፋይ ነውና ግን ይቻላል ቁጥሩ እንዳይሞት እንዳይጠፋ ምን ቢሰራ ይበጃል አሁን ያም የለም አብነት ትምህርት ቤት በቴስት ትምህርት ቤት ህፃናት ይማሩ ይሆናል ግን አትኩሮታቸው ከፊደሉ ላይ ነው እንጂ ከቁጥሮቹ ላይ አይመስለኝም እና መፍትሄው ማስተማር ነው